ግድቡን ለማፍረስ ያሰሩ ጁንታዎች ተደመሰሱ። የአማራ ልዩ ኃይል ምስጢራዊ ስብሰባ። የፌደራል አየር ኃይል የመቀሌን መጋዘን እንዳጋየው ፈታዴሊ ከመከላከያ ምንጮቻችን ለማወቅ ችላለች። መቀሌ ላይ አየር ኃይል ለተከታታይ ቀናት ድብደባ አድርጓል። ጁንታው ለስንቅና ትጥቅ ያከማቸበት መጋዘኖች እስከ ትላንትናው ቀን ድረስ የኢትዮጵያ አየር ኃይል ወደ አመድነት ቀይሯቸዋል። ይህም ጁንታውን አጣብቂኝ ውስጥ እንዲገባ አድርጎታል። ከህዝብ እየዘረፈ የሰበሰበው ስንቅና ምግብ ከጥቅም ውጪ ሆኖበታል። ተስፋ የቆረጠው ጁንታም በቅርቡ ሙሉ ለሙሉ እንደሚደመሰስ ከመከላከያ ምንጮቻችን ፈታዴሊ ያገኘችው መረጃ ያመለክታል። ጁንታው ከበባ ውስጥ ገብቷል። በርካታ ድሎችም እየተመዘገቡ ነው። ህዳሴ ግድባችንን ለማውደም ያሰሩ ጁንታዎችም በጀግናው መከላከያ ሰራዊታችን ተደምስሰዋል። የአማራ ልዩ ኃይልም አሻጥር እየተሰራብኝ ስለሆነ አሻጥሩን እንዴት ልለፈው ሲል በሚስጥር ስብሰባ ላይ ተቀምጧል። በስብሰባው ላይ ምን ውሳኔ ተላለፈ? ሰብሳቢውስ ማን ነው? ጁንታው በጋምቤላ በቤንሻንጉልና በዋግ ህምራ አስቦት የነበረው ሴራ ምን ይመስላል? ሴራውስ እንዴት ከሸፈበት? የዛሬው መሰናዷችን የሚዳሰሳቸው አንኳር ጉዳዮች ናቸው። ቆይታችሁን ከፈታዴሊ ጋር አርጉ። በየግንባሩ ከመት ተርፈው በከበባ ውስጥ ያሉት ያሸባሪው ኃይል ታጣቂዎች እጃችንን እንስጥ እና አንሰጥም በሚል ቡድን ተከፋፍለው ከኃይልና ከሻለቃ አመራሮቻቸው ጋር ትንቅንቅ ውስጥ ናቸው። አሸባሪው ህወሓት በየግንባሩ ላይ ባሰለፋቸው ታጣቂዎች ላይ ጀግኖቹ የኢትዮጵያ ልጆች ከበባ በማድረግና በጀግናው አየር ኃይል የጥቃት እርምጃ በመታገዝ አሸባሪው ቡድኑን እንዲበታተን አድርገዋል ያሉት ምንጮቻችን፣ ይህንንም እንደ ዝናብ የሚወርድባቸውን ምት መቋቋም አቅቷቸው ቁጥራቸው በርካታ የሆኑ ታጣቂዎች ከኃይልና ከሻለቃ አዛዦቻቸው እያመለጡ ከነመሳሪያቸው በቡድን እየሆኑ እጃቸውን መስጠት ጀምረዋል ብለዋል። በከበባ ውስጥ ያለው የተቀረው ኃይልም ባለበት ሸጥና ጉድጓድ ውስጥ በከፍተኛ ፍርሃትና ጭንቀት ውስጥ በመግባቱ እጃችንን እንስጥ እና አንሰጥም በሚል ቡድን ተከፋፍለው ከኃይልና ከሻለቃ አመራሮቻቸው ጋር ትንቅንቅ ውስጥ መግባታቸውን እጃቸውን የሰጡ የጁንታው ምርኮኞችን ዋቢ በማድረግ ምንጮቻችን አረጋግጠዋል። የአፋርን ክልል በመቆጣጠር ከአዲስ አበባ ጅቡቲ የተዘረጋውን የሀገሪቷ ዋና የወጪና ገቢ መስመርን መዝጋትና በኢትዮጵያ ሕዝብ ጉሮሮ ላይ መቆም የአሸባሪው ህወሓት የወረራ እቅድ እንደነበር ያስታወሱት ምንጮቻችን፣ ይህንን እቅዱን ለማሳካት በዚህ በአፋር ግንባር በማስገደድና በማፈን እንዲሁም እያፈሰም ጭምር ያመጣቸውን በርካታ የትግራይ ልጆችንና ሕፃናትን ጭምር ለውጊያ በማሰለፍ ተከታታይ ትንኮሳ ቢፈጽምም ህልሙ መና ሆኖ ቀርቶበታል ብለዋል። ምንጊዜም በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ህዝብ ልጅ የሆነው የክልሉ ልዩ ኃይልና ታጣቂዎች ከሀገር መከላከያ ሰራዊት ጋር በቅንጅት ስልታዊ አጸፋ ምላሽ በመስጠታቸው የሽብር ቡድኑን እቅድ ህልም ሆኖ እንዲቀር አድርገውታልም ነው ያሉት ምንጮቻችን። ለመረጃው ቅርበት ያላቸው ምንጮቻችን ከስፍራው እንዳረጋገጡት ቡድኑ በደረሰበት ከባድ ሰብአዊና ቁሳዊ ኪሳራ በእጅጉ መደናገጡንና በወረራ ይዟቸው ከነበራቸው እዋ፣ ጭፍራና ሌሎች አካባቢዎች ሙሉ ለሙሉ ሸሽቶና ፈግፍጎ ትንኮሳውን አቁሞ በወንዝ ዳርና ሸጦች ውስጥ በፍርሃት በጭንቀትና በስጋት ድባብ ውስጥ እንደሚገኝ አረጋግጠዋል። በኢትዮጵያ ታላቁ የህዳሴ ግድብ ቀጠና የተሰማራው የኢፌድሪ መከላከያ ሰራዊት የህወሓት ጁንታ ቅጥረኞችን በማሰስና በመደምሰስ ስኬታማ ግዳጆችን እየፈጸመ እንደሚገኝ የ22ኛ ክፍለ ጦር ዋና አዛዥና የመተከል የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽናል ዘርፍ አስተባባሪ ኮሎኔል ሰይፋ አንጌ አስታወቁ። የህዳሴ ግድብ የሁለተኛው ዙር ሙሌት በስኬት መጠናቀቅ እረፍት የነሳቸው የውጭ ጠላቶችና የአሸባሪው የህወሓት ጁንታ ቅጥረኞች የአካባቢውን ሰላም ለማወክና የግንባታውን ሂደት ለማደናቀፍ ከማሰብ ተቆጥበው እንደማያውቁ ነው ዋና አዛዡ የገለጹት። ሰራዊታችን ለአሸባሪዎችና ለተላላኪዎቻቸው ብቻ ሳይሆን በቀጠናው ሊፈጠር ለሚችል ለማንኛውም የውስጥና የውጭ ጠላት በጽናትና በብቃት መመከት የሚያስችል የሰው ኃይልና የወታደራዊ ትጥቅ ዝግጁነት ያለው መሆኑን አረጋግጠዋል። የሰራዊቱ አባላት በበኩላቸው የኢትዮጵያ ህዝቦች አይን የሆነውን የዚህም ፕሮጀክት ደህንነት ለመጠበቅ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የገለጹት የኢትዮጵያ ታላቁ የህዳሴ ግድብ ቀጠናን ሰላም ለማረጋገጥ ከኢፌድሪ መከላከያ ክፍለ ጦሮች በተጨማሪ የክልሎች ልዩ ኃይሎች ግዳጃቸውን በጽናትና በጀግንነት በመፈጸም ላይ ይገኛሉ። ቅማንትን፣ ዋግን፣ ቤንሻንጉልን፣ ጋምቤላንና አፋርን እንደ ወልቃይቴና ራያ የማድረጉ የህወሓት ፕሮጀክት ከሽፏል። ህወሓት ጦርነቱን አቅዶና ለዘመናት ተዘጋጅቶበት የጀመረው ታላቂቷን ትግራይ አቦይ ትግራይ የመመስረት ፕሮጀክት አፈር በልቷል። የዚህ እቅድ ይዘት ከኤርትራ ኢሳያስን ማስወገድ፣ በአፋር በቤንሻንጉልና በጋምቤላ ከኢትዮጵያ መገንጠል የሚፈልጉ ሰዎችን ፈልጎ መሾምና እንዲቀላቀሏቸው ወዳጅ መስለው መደገፍ፣
ራያንና ዋግን ቦታውን መውሰድ ከፈለገ መቀላቀል ካልፈለገ መጨፍጨፍ ነበር። ከወልቃይት እስከ ቤኒሻንጉል ያለውን አካባቢ የቅማንት ልጆች እርስ በርስ በማጋደልና በብዙ ከሚመስለው ከአማራው በማጣላት አካባቢውን መለየትና ከነወልቃይትና ጠገዴ ጋር በጊዜ ሂደት ወደ ትግራይ ማጠቃለል ሌላኛው የቅዱ ክፍል ነበር። ለዚህም ነበር ለዘመናት የራያን የወልቃይትንና ጠለምትን ህዝብ ሲገድል ሲያፈናቅል ቋንቋውን ሲያጠፋና ቁጥሩን ሲቀንስ የኖረው። ለዚህ ዓላማ ነው ቅማንትን አማራንና ቤኒሻንጉልን ሲያጋጭ የከረመው። አልተሳካለትም እንጂ በዋግ ራያና አፋርም አካባቢ ብዙ ለፍቷል። ለዚሁ ነበር ምንም ያላደረገለትን ይብስም ልማት እንዳያገኝ ያደረገውን የዋግን ህዝብ አዊ ከሚገኘው ወገኑ ነጥሎ የተለየ አገው የተለየ ላስታ ካሉን ሲል የከረመው። ይህንን ለማስፈጸም ለዘመናት ሰርቷል። ትንሽ ጉልበት ፈልጎ ነበር። ለዚህም በቂ ወታደራዊ ስልጠና ወስዶ መሳሪያና ነዳጅ ከግብጽ በሱዳን በኩል አስገብቶና ቀብሮ ነበር ጦርነቱን የጀመረው። የማይካድራ ንጹሃን የጨፈጨፈው በተሳሳተ ስሌቱ ጦርነቱን በቀላሉ የሚያሸንፍ መስሎት ነበር። ቀደም ሲል ሲያሳድድ ሲያፈናቅል የራሱን ሲያሰፍር እንደነበረው ሁሉ ገድሎና ቁጥሩ ቀንሶ ህጋዊ ለማስመሰል የህዝብ ቆጠራ በማስደረግ ይዞ ሊገነጠል ነበር ፍላጎቱ። አልተሳካለትም። ኢሳያስም አብይም በቦታቸው አሉ። ጀግናው መከላከያችንም ከአጋሮቹ ጋር ሆኖ ልኩን አሳይተውታል። እያሳዩትም ነው። ነዳጅና ገንዘብም እየጨረሰ ነው። አሁን ተስፋ ቆርጧል። ለዚያም ነው አፋር ላይ ንጹሐንን የጨፈጨፈው። ለዚያም ነው ዋግን እየወጋ ያለው። ለዚያም ነው የራያን ሀብት እየዘረፈ ያለው። ለዚያም ነው ወሎን በመርዝ መርፌ እየከተበ ያለው። ሰሞኑን ነጭ ባንዲራ ማንሳቱ ቆሻሻ ማንነቱን ባንዳነቱን ሳያጸዳ ዳግም የሚጠላትን የወረዳትን የኢትዮጵያን ሰንደቅ ዓላማ ሊሰቅል ይሞክራል። ብዙ ሥራ የሚጠይቅ ቢሆንም ወልቃይትና ጠገዴን አስረክቦ የራያንና የአፋርን የዋግና የሰሜን ወሎን ህዝብ ሲጨፈጭፍ የተመረዘ መርፌ ሲወጋ የእቅዱ ክሽፈት ማሳያ ሆኗል። ሁለት መልካም አጋጣሚዎች። አንደኛ፣ በህወሓት ቤት ውሃ መረጫጨት ተጀምሯል። አዛዥ ነኝ በሚሉት መካከል የተፈጠረው አለመስማማት በአስር መኪኖች ተጭነው ለጦርነት የመጡ ወጣቶችን በደቂቃዎች ውስጥ ወደ ሞት ልኳቸዋል። የእዝ ሰንሰለቱ እየተበጣጠሰ በደመ ነፍስ ወደ ጦርነት እየገባ የሚያልቀው የትግራይ ወጣት በእጅጉ ያሳዝናል። በሁሉም ግንባሮች ከፊት የሚሰለፈው ከፍተኛ ቁጥር ያለው ህዝብ የጥይት ማብረጃ እየሆነ ነው። መግደል እስከሚሰለች ድረስ መጥቶ እያለቀ ነው። ህወሓት አሁን ምን እንደሚፈልግ አያውቅም። ለጦርነት የማገዳቸው ልጆች ቤተሰቦች ነገ ልጆች የት አሉ የሚል ጥያቄ እንደሚያነሱ ስለሚያውቅ ጦርነቱ እንዲቀጥል ይፈልጋል። የሆነ ሆኖ የክፍፍሉን አጋጣሚ በመጠቀም በፍጥነት ቡድኑን ከአማራና አፋር ክልል አስወጥቶ በራሱ ክልል ውስጥ ማጠር የግድ ይላል። ሁለተኛ፣ ሸኔና ህወሓት መዋሃዳቸውን መግለጻቸውን ተከትሎ በኦነግ ሸኔ ቤት ድንጋጤ ተከስቷል። በተለያዩ አካባቢዎች የነበሩ ታጣቂዎቹ ህዝቡን ፈርተው ለቀው እየወጡ ነው። ሲደግፋቸው የነበረው ህዝብ እንደ ካዱት ስላወቀ ተጠራጥረውታል። ይህንን ልዩነት በሚገባ መጠቀምም ጥሩ ነው። የአማራ ልዩ ኃይል ምስጢራዊ ስብሰባ ምን ይመስላል? ከስብሰባው በኋላ ምን ውሳኔ አሳለፉ? ከአማራ ህዝባዊ ኃይል የተሰጠ መግለጫ። የአማራ ህዝብ ከፊት ለፊቱ የተጋረጠበትን የህልውና አደጋ በመንግስታዊ መዋቅሩ አማካይነት ማስቆም የማይቻልበት ደረጃ ላይ በመድረሱ መንግስት ተደጋጋሚ የክተት ጥሪዎችን ማስተላለፉ ይታወቃል። ሆኖም ህዝቡ በተደረገለት ጥሪ የህዝቡን አቅም የሚመጥን ምላሽ ባለመስጠቱ የችግሩ ስፋትና የወራሪዎች እንቅስቃሴ በየዕለቱ እየሰፋ መጥቷል። በዚህ ምክንያት ህዝቡን በተለይም የአማራን ወጣት በገፍ የሚያንቀሳቅስ ወታደራዊ ብቃትና ፖለቲካዊ ንቃት ለህዝቡ ማስታጠቅና ማታገል የሚችል አዲስ አደረጃጀት መፍጠር ለነገ የማንለው የቤት ስራ ሆኗል። በመሆኑም ዛሬ ነሐሴ 6 ቀን 2013 ዓ.ም በፍኖተ ሰላም ከተማ በተካሄደ ጉባኤ ላይ የተጠቀሰውን ዓላማ ከግብ ያደርሳል ያልነውን ህዝባዊ ኃይል መስራች ጉባኤ አካሂደናል። በእኛ እምነት በስፋትም ሆነ በጥልቀት ወቅቱን ይመጥናል ያልነውን አደረጃጀት ፈጥረናል። በዚህ መሰረት በአርበኛ ዘመነ ካሴ ሰብሳቢነትና በካፒቴን ማስረሻ ሰጤ ምክትል ሰብሳቢነት የሚመራ 7 ቋሚና 4 ተጠባባቂ ስራ አስፈጻሚ አባላት ያሉበት የአማራ ህዝባዊ ኃይል አደረጃጀትን በታላቅ ወኔና ተነሳሽነት አዋቅረናል። መዋቅሩ በጥቂት ቀናት ውስጥ በሁሉም ወረዳዎች የሚመሰረት መሆኑን አውቃችሁ በየወረዳው የተሻሉና የበቁ ልጆችን እያዘጋጃችሁ እንድትጠብቁን ጥሪያችንን እናስተላልፋለን። በመስራች ጉባኤው የተገኙ የየወረዳ ተወካዮች በሁሉም ወረዳዎች የሚፈጠረውን አደረጃጀት እንዲመሩ ተልዕኮ ተሰጥቷቸዋል። ወጣቶች የየወረዳ አደራጆችን በቅንነት እንድትተባበሩና ራሳችንን ለማስከበር ህዝባችንን ከጥቃት ለመከላከል ለምናደርገው ሁሉን አቀፍ ተጋድሎ ራሳችሁን አዘጋጅታችሁ እንድትጠብቁንና ጥሪ ስናደርግላችሁ እንድትከቱ ይፋ በምናደርጋቸው ቦታዎች ያለምንም ማመንታት እንድትገኙ በታላቅ አደራ ጥሪ እናስተላልፋለን።
ኮሚቴው በሚያስተባብረው መሰረት እድሜውና ጤናው የሚፈቅድለት አማራ በሙሉ ከዛሬ ጀምሮ በየወረዳ ማዕከሉ እየተመዘገበ ህዝባዊ ኃይሉን በመቀላቀል ቀጣይ ጥሪዎችን ተዘጋጅቶ እንዲጠብቅ ጥሪያችንን እያስተላለፍን በቀጣይ ቀናት ዘርዘር ያለ መግለጫ ከስራ አስፈጻሚው እንደሚሰጥ በአክብሮት እንገልጻለን። የአባቶቻችን ልጆች መሆናችንን በተግባር እናሳያለን። ድላችን በህብረታችንና በክንዳችን በማለት የአማራ ልዩ ኃይል መግለጫውን ቋጭቷል። ከአማራ ክልል መረጃ ሳንወጣ ጋዜጠኛ አይኑስ መሐመድ ከቆቦ ህዝቡ የለቀቀ ዕለት ምን እንደተፈጠረ ያጋለጠውን መረጃ ወደ እናንተ እናደርሳለን። ያኔ ቆቦ የተለቀቀ ዕለት ነው። በስራ ምክንያት ያወቅኳት ልጅ ወደ ወልዲያ መሰደዷን ነገረችኝና እንዴት እንደወጣሽ ንገሪኝ ስል ጠየቅኳት። ወታደሩም ልዩ ኃይሉም ትቶን እየወጣ ነው፣ እኛም እንውጣ የሚሉ ግርግሮች በዙ። እኔም ከተወሰኑ ጓደኞቼ ጋር ሆኜ ደካማ እናቴን ትቼ ወጣው። ቶሎ ቶሎ መከላከያው ሳይርቀን አብረን እንውጣ ብለን ተቀላቅለን ጉዞ ጀመርን። በጉዞአችን ብዙ ነገር አወሩን። ለምንድነው ህዝቡን ለአደጋ ጥላችሁ የምትወጡት ስል ጠየቅኳቸው። ከባድ ጥቃት ነው የተከፈተብን፣ መሪም የለንም፣ ለነፍሳችን እናምልጥ ብለን ነው የምንሸሸው። የበላይ አለቆቻችንም ዝም ብላችሁ ጡ የሚል ምላሽ ሰጡን። ወይ ኢትዮጵያ እየተባባልንና በሁኔታዎች እየተገረምን አብረን ተጓዝን። ብዙ ነገሮችንም ነገሩን። ከቆቦ ወጥተን ሮቢት ስንደርስ ያልታሰበ የወታደር ስብስብና ኬላ ጠበቅን። ምንድን ነው ስንል ፍተሻ አላሉ። እኛ ተፈትሸን አለፍን። እነዛ እያወሩን አጅቦን የመጡት ወታደሮች ግን ባሉበት እንዲቆሙ ተደረጉ። ከዛም በፍጥነት በቁጥጥር ስር ዋሉ። እንዴት የኢትዮጵያ ወታደሮች ሆነው በእኛ ወታደሮች ተያዙ ስንል ጠየቅን። አይ እነዚህ የትህነግ ወታደሮች ናቸው፣ በተመሳሳይ ልብስ ከእናንተ ጋር አብረው እየወጡና ህዝቡን እየሰለሉ ነበር፣ የውሸት መረጃም እያሰራጩ ነበር የሚል ምላሽ አገኘን። በጣም ተገረምንም ደነገጥንም። ወደኋላ መለስ ብዬ የጠየቁንንና ያወሩን ሁሉ ሳስበው እውነትም ያልሆነ ፕሮፓጋንዳ እየነዙ ህዝቡንና የታጠቀውን ኃይል ከራያ እያስወጡ እንደነበር ነቃው ስትል ሁሉንም ነገር አጫወተችኝ። በአሁኑ ወቅትም ከወልዲያ ወደ አዲስ አበባ በመምጣት ከእህቷ ጋር እየኖረች ትገኛለች። ይቺ እህታችን በወቅቱ የነገረችኝ መረጃ ህወሓት ጥቂት የአማራ ክልል ከተሞችን የያዘበት ስልት ነበር። ይህን ስልት ዛሬም ትንሽ ቀየር አድርገው በሲቪል ልብስ ተጠቅመውበታል። እንንቃ፣ ትግሉ ከተማ ውስጥ ከጉያችን መሃል መኖሩንም አንዘንጋ በማለት ጋዜጠኛው መልእክቱን ለህዝብ አድርሷል። ውድ የፈታ ዴይሊ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስላል። አገራችንን ኢትዮጵያን ሰላም ያርግልን፣ አንድነቱን ፍቅሩን ፈጣሪ ያምጣልን። ቸርን ሰንብት።